ሀይ ህሉና መለሰ ነኝ። ዛሬ ስለ ኦቨርራይዲንግ ነው ማስረዳችሁ። አብራችሁን ቆዩ። ኦቨርራይዲንግን ለመስራት ባለፈው የፈጠርናቸውን ክላሶች እንጠቀማለን። ሰብ ክላሱን፣ ሜን ክላሱን እና ሱፐር ክላሱን እንጠቀማለን ማለት ነው። እነዚህ ሶስቱን ማለት ነው፣ ባክስ፣ ባክስ ቴስተር እና ኒው ባክስ የሚለው። ኦቨርራይዲንጉን ለመጻፍ እዚህ ጋራ ተመሳሳይ ስም ያለው ከካልኩሌት ኤሪያ ጋራ ተመሳሳይ ሜትድ ኔም ያለው እዚህ ጋራ እንፈጥራለን። ሰብ ክላሱ ላይ እንፈጥራለን። ምጽፈውን እንግዲህ አብራችሁ ይጻፉ። እኔ የጻፍኩትን ይህንን ከጻፋችሁ በኋላ ካልክ ኤሪያ ሚል ሜትድ ሰብ ክላስ ውስጥ ከፈጠራችሁ በኋላ ሜን ክላሱ ጋር ትሄዳላችሁ። ሜን ክላሱ ጋር ሄዳችሁ አውትፑት ታረጋላችሁ። አውትፑት የምታረጉት ካልኩሌት ኤሪያን ነው፣ ምክንያቱም ተመሳሳይ ስም ያለው ስለሆነ ነው። ኪዩብ ዳት ቢኤ ካልኩሌት ኤሪያ ላለ ከዛ ቁጥር ያስገባሉኝ ማለት ነው፣ 5 እና 6። ይህንን ሳራ ኮምፓይል አድርጌ እዚጋ ካንካትኔት ማድረግ ረስቻለሁ። ይህንን ሳራ ኮምፓይል አድርጌ ራንስ አረገው 25 ይሰጠኛል። ይሄኛውም ያደረገው ኤክስቴንድ አላደረገውም። የመጀመሪያውን ክላስ የፈጠርነውን ሱፐር ክላሱን ኤክስቴንድ አይደለም ያደረገው። እዛው ያለውን ክላሱን አውጥቶ እዛው ሰብ ክላስ ውስጥ ያለውን ክላስ አውጥቶ ተጠቅሞታል ማለት ነው። እንደዚህ አድርጎ ይህ የሚባለው ኦቨርራይዲንግ ነው የሚባለው። ለምሳሌ ይሄኛው የላይኛው ካልተመቻችሁ፣ የመጀመሪያው ክላስ የፈጠራችሁ ካልተመቻችሁ ይህኛውን ታረጋላችሁ። እንደዚህ አርጋችሁ ኦቨርራይድ ማድረግ ትችላላችሁ ማለት ነው። 5 እና 6 አርጋችሁ ፓሲንግ አርጊመንት ጽፋችሁ፣ ተመሳሳይ ፓሲንግ አርጊመንት ኖሯችሁ፣ ተመሳሳይ ሜትድ ኔም ኖሯችሁ፣ ውስጡ ያለው ስኮፕ ብላክ ውስጥ ያለው በሱ ልዩነት ብቻ ኦቨርራይድ መስራት ትችላላችሁ ማለት ነው። ሰብ ክላሳችሁ ጋር ኦቨርሎዲንግ የነበረው እዚሁ አንድ ክላሳችን ውስጥ ተመሳሳይ ኔም፣ ተመሳሳይ ሜትድ ኔም ሲኖረን ነው። ለምሳሌ ፐብሊክ ቮይድ ካልኬሪያ እና ካልኬሪያ ሲኖረን ሁለቱ ተመሳሳይ ውስጥ ሲሆኑ እነሱ ይሄኛው ኦቨርሎዲንግ ይባላል። ግን ሰብ ክላስ እና ፓረንት ክላስ ውስጥ ሲሆን ግን ኦቨርራይድ ይባላል ማለት ነው። ይሄ ነው ልዩነት ኦቨርራይድ እና ኦቨርሎዲንግ። ኦቨርራይዲንግ ማለት ይህንን ይመስላል። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለኝ። ጥያቄ ካላችሁ ethiogeeks.blogspot.com ላይ መጠየቅ ትችላላችሁ፣ ኮሜንትም ላይ መጠየቅ ትችላላችሁ። ethiogeek.com ላይ ገብታችሁ ደግሞ የተለያዩ የተዘጋጁ ኩዊዞች አሉ፣ እነሱ መውሰድ ትችላላችሁ፣ እንዳትረሷቸው የተማራችኋቸውን ነገሮች። ሰብስክራይብ ማድረግ እንዳረሱ ቲቶሪያሎች እንዲደርሳችሁ ከፈለጋችሁ። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለኝ። ቴንክ ዩ ቻው።